Hi guys, Leonin ka Leo VFX. ዛሬ የሰውነት ክፍል body part መሰረታዊ ትምህርት ማጠቃለያን አንድ ላይ እንመለከታለን ጠቅለለን ሁሉንም አክተር የሚለው ነው እንግዲህ ከላይ በመጀመሪያ ትምህርታችን እንዳልየ ነው በኢንተርፌሱ ከላይ ያሉትን በሶፍትዌሩ በላይ አግድም ላይ ያሉትን ተመልክተናል አሁን እየተመለከተን ያለ ነው በኮንቴንቱ ላይ ከግራ ጀምረን ከፕሮጀክት ፋይል ጀምረን ተመለከተን سنከታተላቸው የነበረው በአክተር ዙሪያ ላይ ነው በአክተር ዙሪያ ውስጥ እንግዲህ እነዚህን ሁሉ ተመልክተናል አይ ልብስ የታች ልብስ እነዚህ ጫማ ሁሉ የሚጠቃለሉት በአክሰሰሪ ውስጥ ነው ስለዚህ በአክሰሰሪ ውስጥ የአክተራችንን ልብስ መቀየር እንችላለን የአክተራችንን አይን እንዴት ሄደን እንደምንቀይር ቦዲ ፓርት ላይ ሄደን አየነው ሲሲአይስ ላይ ተመለከትን እንደገና የአክተራችንን ጸጉር እንዴት መቀየር እንደምንችል ሲሲ ሄር ላይ አየን ስኪን የሚለው በብዛት ኦሬዲ ቴክስቸር ላይ ስለምንሄድ ስለማውቅ በቴክስቸር ትምህርታችን በደንብ ጠለቅ ብዬ ስለምገባበት ዘልየዋለሁ ስኪን የሰውነቱን የአክተራችን የሰውነቱን ከለር የምንቀያይበት ነው የቆዳውን ከለር ጥርሱን ባለፈው ተመልክተነዋል ጓንትም እንደዛው ማለት ነው የላይና የታች ልብስ ልብስ ነው ልብስ የተሰሩትን ማንኛውም ልብሶች በፊት አክተሮቻችን ልብስ እየቀየረን ስናይ አይተነዋል እሱ በጥልቅ ወደፊት የሄድን የተማርን ስንመጣ ስለምናያቸው እያነሳን መጫን ነው ልብሶቹ እዚህ ጋር ካሉልን ልብሱን አንስተን አክተሮቻችን ላይ ስንጭን በዚህ መሰረት ሁሉም ይወጣል ማለት ነው ስለዚህ አንድ አክተር ወስደን እነዚህን ሁሉንም ፈጠን ፈጠን ብለን ብንመለከት አቫታር ላይ እንሄዳለን ሲሲ አክተራችንን ክርስቲያን እናምጣው ፍሮንት እናርገው ኤፍን እንጫና ወደ ፍሮንት እናመጣዋለን እንዳየነው እነዚህ ከላይ ያየናቸው ሙቭ ማድረጊያዎቹ እነሱ ናቸው ቀጥታ ወደፊት እናደርጋለን ከዚህ አክተራችን ላይ ሄደን ሲሲ ክሎዝ ላይ ብንሄድ እንደምናየው እዚህ ጋር የተለያዩ ልብሶች አሉ ማለት ነው ስለዚህ እነዚህ ልብሶች እንዴት እንቀይረው አንስተን ላይው ላይ በማድረግ መቀየር እንችላለን ልብሱን ማለት ነው ሲሲ ክሎዝ እሱን ነው አይን እንዳየነው ሲሲ አይ ላይ እንሄዳለን ጄን ተጭኜ ወደፊት ባመጣው አይኑን ብድግ አርገን አይን የምንፈልገውን አይነት ሪፕሌስ ብለን እንቀይራለን በዚህ መልኩ አይኑ ይቀይራል እንደገና ደግሞ ከዛ ቀጥሎ ያለው ምንድን ነው ከዛ ቀጥሎ ሲሲ ሄር ነው ሄር ላይ ስንሄድ እንደምናየው ወይ ባዶ ሄር ማድረግ እንችላለን እንደዚህ የተያዘውን ፖኒቴል የተያዘውን ብናረገው ብድግ አርገን አሁንም አክተራችን ላይ ማድረግ ነው በዚህ መሰረት እንዳለ ቀየረ ማለት ነው የአክተራችን ጸጉር ቀየር ነው ማለት ነው ስለዚህ በዚህ መሰረት እንዲህ ነው ሁሉም እንግዲህ ትምርቶቹ አይተናል ይሄንን ለማጠቃለያነት እንድትመለከቱት ነው እዚ ላይ ያሉት ጥርሶቹ ቢሆኑ የምንቀይራቸው በዚህ መልኩ ነው ቀጥታ ሄደን ሲሲቲዝ ላይ ሄደን የምንፈልገውን ጥርስ አንስተን ጥርሶ ትንሽ ቆሻሻ ጥርስ ብናረግ ሪፕሌስ እናረጋዋለን ስለዚህ አሁን ቢናገር አፉ ላይ አሁን ምንም ንግግር አላደረግነው ቢናገር ጥርሱን አፉን ሲከፍት በዚህ መልኩ ጥርሱ እንደተቀየረ እና ያለን ጥርሶቹን ያነሳን ነው ምን ከተው ማለት ነው ስለዚህ በዚህ መልኩ የአክተራችንን ጥርሶች እንቀይራለን ማለት ነው ስለዚህ ቦዲ የሚል አቫተር ቴምፕሌት የሚለው የሰውነት ክፍል ትምህርት የቦዲ ፓርት በአክተር ስር የሚገኝ ነው እንግዲህ እንዳየነው በአክተራችን ስር ነው የሚገኘው አክተራችን ወደዛ ዞር ላርገውና ዝርዝሩን ሊዮ ኦኬ በአክተር ስር እንግዲህ ልብስ አይን ጸጉር ቆዳ ጥርስ ጓንትና የላይ ልብስ የታች ልብስ እና ጫማ እንዴት እንደምቀየር አይተናል ስለዚህ በግራ በኩል ፕሮጀክት ፋይል ነበረ ፕሮጀክት ፋይልን አየን ቀጥለን ደግሞ አክተር አየን በአክተር ስር እንግዲህ የአክተር ማጠቃለያ ትምህርታችን ይሄን ይመስላል አክተር የሚያጠቃልለው እንግዲህ ምንድነው አክተር አቫታር ወይም አክተር በሌላ ስሙ በዚህ ሶፍትዌር አቫታር ተብሎ ይታወቃል በዚህ አቫታር ውስጥ የተለያዩ አክተሮችን እናገኛለን የተለያዩ አክተሮችን ተመለከትን ከእንስሳ ጀምሮ እስከ አክተሮቻችን ያሉትን ሁሉንም እስከ 3D አኒሜሽን የሚሰሩ ካርቱኖች እስከነሱ ጭምር አክተራችን ያጠቃልላል ሄድ የሚያጠቃልለው የሰውየውን መልክ ነው መልክ ፊት ነው የተለያዩ ፊቶች የተለያዩ መልኮች መቀየር እንችላለን ራሳችንም ደግሞ የተለያየ መልክ መስራት እንችላለን ከፎቶግራፍ ላይ ወስደን የምንፈልገውን አክተር ፎቶ ካነሳ ነው በሃይ ሪዞሉሽን ፎቶ እንዴት እንደምንቀይር እሱም በአድቫንስ ላይ በደንብ እናየዋለን ሄድም የሚገኘው አክተር ውስጥ ነው
ከቦዲ ፓርቶቹ ደግሞ እንዳልነው ከቦዲ ክፍል ውስጥ አይንን ጸጉርን የቆዳ ቀለምንና ጥርስን እነሱን ሁሉ ያጠቃልላል ማለት ነው ከጸጉር ጀምሮ ማለት ነው ከዛ አክሰሰሪዎች ላይ ስንሄድ ደግሞ አክሰሰሪ ሁሉ የሚለብሳቸውን ልብስ አፐር ክሎዝን ጀምሮ እስከ ጆሮ ጌጥ መነጽር ኮፍያ እንደገና ደግሞ የአንገት ሀብል ቢሆን ለሴቶች እንደዚሁ እንደሚታየው በእያንዳንዱ ላይ በሁሉ ላይ ያለውን አክሰሰሪ የሚጠቀመውን አቫታሩ የሚጠቀመውን ወይም አክተሩ የሚጠቀመውን አክሰሰሪዎች ሁሉ ያጠቃልላል ማለት ነው ስለዚህ በአክተር ስር ሁሉ ጊዜ የምናገኘው እነዚህን ሁሉ ማቴሪያሎች ነው እነዚህ ማቴሪያሎች ደግሞ በስራ ላይ እንዴት እንደምንጠቀማቸው አንድ በአንድ ተመልክተናል በድግ ያረግን ቁጭ ማድረግ ነው እነሱን ደግሞ ወደ አድቫንስ ትምህርታችን ላይ ስንሄድ እነሱን ራሳችን በመንፈልገው መልክ እንዴት ጫማ ራሳችን በመንፈልገው አይነት ጸጉር እንዴት እንሰራለን ራሳችን በመንፈልገው አይነት እንዴት ልብስ የሚለውን እሱን ወደ ጠለቅ ወዳለው ትምህርታችን እየሄድን ስንመጣ እናያለን አሁን ግን በዚህ ትምህርታችን እርግጠኛ ነኝ ሶፍትዌሩን ስትጠቀሙ አክተር አስገብታችሁ የአክተራችሁን ጫማ ልብስና አይን በቀላሉ መቀየር እንደምትችሉ እርግጠኛ ነኝ ጥያቄ ካላችሁ በፌስቡክ ኢንቦክስ ላኩልኝ አንዳንድ ሚስ ያረኳቸውና ያልገባችሁ ካለ በዛ ነገር ላይ እሱን አሳውቁኝ እንግዲህ በሚቀጥለው የአኒሜሽን ትምህርታችን እስከምንገናኝ ደህና ቆዩ ባይ ጋይስ ባይ